አሃዱ አምላክ ጤና ይስጥልኝ ተመልካቾቻችን እንደምሰነበታችሁ የማይደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብር ነው የዕለቱ ቃለ እግዚአብሔር የሰባተኛው ዓመት የሶስተኛው ሰነበት የወርሃ ጽጌ ቃለ እግዚአብሔር ኢትዮጵያዊ ሊቅ በድርሳቱ በጣይመ ዜማው ስለ ድንግል ማርያም ስለ ኢየሱስ ክርስቶስ የዘመረውን በርሊዩ ልዩ ህብርና ምሳሌ ያደረገ ስለመቤታችን ንጽህና ቅድስና ክብር ስለ ልጇ ስለ ኢየሱስ ክርስቶስ የማዳን ሥራ በጣይመ ዜማ የዘመረውን እንግዶቻችን መጋቤ ብሉይ መላእክ ጌታነህ የቅድስ ሥላሴ ዩኒቨርሲቲ የብሉያት ትርጓሜ መምህር በትርጓሜውና በምስጢሩ እንዲሁም ሊቀ ጠበብ ትግስቱ ስሜነህ የደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል መምህር ናቸው የድጓ መምህር ናቸው እሳቸው ደግሞ በዚህመውና በወረቡ አብረውን ይቆያሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ያረደ ለማህሌት ወቅን ያት ወባደ እንዘታ ከብዮ ለዛን ከድንግል ድንግል እንዘታ ከብዮ ለዛን ከድንግል ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ተገኝታችሁ ዕውቀታችሁን ሙያችሁን ለአድማጭ ተመልካቾቻችን ለማካፈል ስለተገኛችሁ በቅድስት ቤተክርስቲያን ስም ልባዊ ምስጋና እያቀረብኩ እንኳን ደህና መጣችሁ ላለሁ። እንግዲህ ያሁን ያዝነው ሳምንት የሶስተኛው የዘመነ ጽጌ ሶስተኛው ሳምንት ነውና ቃለ እግዚአብሔሩ ከምሽቱ 2 ሰዓት ጀምሮ እስከ ቅዳሴ መግቢያ ድረስ ተብሎም የሚያልቅ እጅግ ሰፊ ነው ይታወቃል በሊቃውንቱ ዘንድ። የሆነ ሆኖ ደግሞ በዚህ በሚዲያችን አለፍ አለፍ ይያልንም ቢሆን የቃለ እግዚአብሔሩ ጣይመ ዜማ መስጢሩና ትርጉሙ ምን ይመስላል የሚለውን ለአድማጭ ተመልካቾቻችን ለመመን እንዲደረስ በማድረግ መልኩ ነውና እያቀረብን ያለ ነው። ከዚህ በመነሳት ሊቀ ጠበብ ትግስቱ የዕለቱን የነክሱን ዚቅና እንዲሁም ቀጥሎ ያለውን ዚቅ በዜማ ያሰሙና ወደ መጋቤ ብሉይ እንሄዳለን። ለኮለያቴ ከሞላይ ሃሌሉያ ሃሌሉያ ሰራዊ ሃ ወባ
سماي عزوكي هارغ وين انت بسلوس تتجمد وتعفري لنا عسكا لبركات حارق وين سيسع يومولك الدوسان حارق وين بقالو وصغا وسلام لكل ما هي اللي تصغي تمثل مكلاي ام كل الات سنات اكبر وام كل ن عنست مريم أفكر كما تكون معدر لمن فاسكدو ومسجد لكل فترة قال يا تسمع لنك زي برست لن لكتبت تبستو مقابي بلوي لكتبت بزي ما يسمون ترقمونا مستيرو من المسرى اللي يميلون داد ما يسمى الكاشو تشاتشون يسمون لنا شي زي رست لن قدي بمجمريو لكل ياتيكم لعي መምህራችን በግዝ ቋንቋ በዜማ ያሰሙን ሀረገወይን ማርያም ብሎ የሚጀምር ነው እንተ በሚድር ስራውያ ወበሰማይ አእጹቂሃ በሚል ነው የተነሳውና እንግዲህ አሁን ያለንበት በሁሉም ክርስቲያኖች ዘንድ እንደሚታወቀው ዘመነ ጽጌን በማህሌት በቅዳሴ በልዩ ልዩ መንፈሳዊ አገልግሎቶች ያሰብን ያከበርን ያለንበት ጊዜ ነው። ይሄ ወቅትና ይሄ ጊዜ የወላዲተ አምላክ የድንግል ማርያም እና የጌታችን የመድኃኒታችን የኢየሱስ ክርስቶስ ከገሊላ ወደ ግብጽ የተሰደደበት ጊዜ የሚታሰብበት ወቅት ላይ ነው ያለነው። እንግዲህ በየሳምንቱ በመጀመሪያው ሳምንትም በሁለተኛው ሳምንትም ይሄ ሲታሰብ ነውና የሰነበተው። እንግዲህ ቅዱስ ያሬድ ወላዲተ አምላክ ድንግል ማርያምን በልዩ ልዩ ከብሉይ ከሐዲስ እንዲሁም ከሌሎች ከቀደምት አባቶች ከሊቃውንት በተገኘ ምሳሌ እየመሰለ ያከብራታል ያደንቃታል ያመሰግናታልና ስለዚህ በዚህ አሁን በሰማነው ዜማ ሀረገወይን ብሎ በመሳሌ የገለጻት ወላዲተ አምላክ ድንግል ማርያም ነው። እና አንተ በምድር ስራው ይሃ ወበሰማይ ጽቂሃ ነው የሚለው ያው በሁሉም ዘንድ እንደሚታወቀው የትኛውም ዛፍ በምድር ስር አለው ለገና ደግሞ ወደ ላይ የሚያድግ ደግሞ ቅርንጫፍ አለው። እና ያንን መሳሌ በማድረግ ነው የነገረን። ስለዚህ እንደ ወደ ነገረ ማርያም ሐሳቡ ሲሄድ ድንግል ማርያምን የወይን ሐረግ ሲል በሁሉም ዘንድ እንደሚታወቀው በምድር ላይ ጣፋጭ የሆነው ነገር ወይም የሆነውን ፍሬ ከሚያፈሩ የአትክልት አይነቶች አንዱ የወይን ሐረግ ነው። ስለዚህ ወላዲተ አምላክን መጀመሪያ በወይን ሐረግ መሰላት ይሄም በብሉይም በአዲስም ያለ ነው። ከዛ አንተ በምድር ስራው ያለ የወይን ሐረግ ሽሩን ወደ ታች ይሰዳል። ከዛ በኋላ ፍሬ እንዲይዝ የወይን ሐረግ እንደሚታወቀው
በመሬት ላይ ቅርንጫፉ እንዲተኛ ወይም እንዲወድቅ አይደረግም። ስለዚህ ቅርንጫፉ በሚደግፉ እንጨቶች ወይም በባላዎች ይነሳል። እንግዲህ እስራኤል ገበሬዎች ይህን ያደርጉ ስለነበረ በመጽሐፍ ቅዱስ ውስጥ ይሄ እንዲህ ስለተቀመጠ ያንን መሰረት አድርጎን እና ድንግል ማርያምን እንተ በምድር ሥራው ይሃ ይላታል። እንተ በምድር ሥራው ይሃ ማለት ዞሮ ዞሮ ወለተ ዳዊት ናት፣ ወለተ አብርሃም ናት። እሱ ነው ሊነግረን የፈለገው። ስር የተባለው እሱ ነው። ወለተ አብርሃም ወለተ ዳዊት ናት፣ ወለተ አዳም ናት። ስለዚህ ስር የሚለው እሱን ነው። ስጋዊ ዘመዶቿን እናውቃለን፣ እነሱን ነው ሥራው ይሃ የሚለው። ኢያቄምን፣ ሐናን፣ ዳዊትን፣ አብርሃምን የመሳሰሉ ዘመዶቿን ወይም ደግሞ መንፈሳዊ ቅዱሳን ብለን የምንጠራቸው እነሱን ነው የሚያነሳ። ወበሰማያዊ ጽቂሃ ሲል እንግዲህ የድንግል ማርያም አንዱ የሚለየው ነገር ምንድን ነው ከተባለ ቅርንጫፏ ሰማይ ይደርሳል ነው የሚለው። እሱም ወበሰማያዊ ጽቂሃ ማለት ከድንግል ማርያም የጌታችን መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነሳና ከዛ በአርባኛው ቀን አረገ፣ በአብ ቀኝ ተቀመጠ። ስለዚህ አሁን ቅዱስ ያሬድ እያሰበ ያለው ያ ነው። ያ የድንግል ማርያም ስጋ ወይም ቃል ከድንግል ማርያም የተዋሃደው ስጋ በአብ ቀኝ መቀመጡን ነው ሊነግረን የነገረን ማለት ነው። ወበሰማያዊ ጽቂሃ ሲል ሌላኛው እንግዲህ ድንግል ማርያም በምድር ባሉ በሴም በካም በያፌት ብለን በምንላቸው ነገዶችም ዘንድ ብጽዕት ናት፣ ቅድስት ናት እየተባለች የምትመሰገን ናት። ወበሰማያዊ ጽቂሃ ሲል ደግሞ በሰማይም እንዲሁ የምትከበር በመላእክት ዘንድ በሰማያውያን ዘንድ የምትከበር መሆኗን የነገረን። ከዛ ይሄን ካለ በኋላ እንተ በስሉስ ትትገመድ አለ። እንግዲህ እንተ በስሉስ ትትገመድ ሲል አሁን ወይን ሶስት እንትን አለው። እንግዲህ እንደሚታወቀው ሶስትነት አለው። ሶስትነት ማለት ስር አለው፣ ግንድ አለው፣ ቅርንጫፍ አለው። እና እንተ በስሉስ ትትገመድ አለ ድንግል ማርያምን። እንተ በስሉስ ትትገመድ ማለት ለድንግል ማርያም ምንድን ነው እየነገረን ያለው ከተባለ በአባ ሕርያቆስ ቅዳሴ ላይ ስለ አብ ስለ ወልድ ስለ መንፈስ ቅዱስ ሲናገር አብ ጉንደ ወይን፣ ወልድ ጉንደ ወይን፣ መንፈስ ቅዱስ ጉንደ ወይን ይላል። ስለዚህ አሁን ዞሮ ዞሮ ምንድን ነው ከተባለ ማህደረ አብ፣ ማህደረ ወልድ፣ ማህደረ መንፈስ ቅዱስ መሆኗን ነው። እንተ በስሉስ ትትገመድ ሲል ከሶስቱ አካላት አንዱ በሆነው በአብ ትወደዳለች፣ ትጠበቃለች፣ ትከበራለች። እንደገና ደግሞ በወልድ ትወደዳለች፣ ለወልድ እንዲያውም እናቱ ሆናለች፣ ወይም ለቀዳማዊ ቃል እናቱ ሆናለች። እንደገና ደግሞ ማህደረ መንፈስ ቅዱስም ናት፣ የመንፈስ ቅዱስ ማደራ። እንተ በስሉስ ትትገመድ ሲል ያንን ያመለክታል። ከወይን አንጻር ካየነው ቅድም ያልሁት ነው። ስር አለው፣ ግንድ አለው፣ ቅርንጫፍ አለው። ድንግል ማርያም ደግሞ በስላሴ ዘንድ ያላትን ነገር ነው እንዲህ ባለ መንገድ የነገረን። ከዛ እንተ በስሉስ ትትገመድ ካለ በኋላ ወታፈሪ ብሎ የበረከት ፍሬን ታፈራልናለች አለ። እንግዲህ አሁን የበረከቱ ፍሬ ማን ነው? ማለት ርጉማን የነበርን እኛን ብሩካን ያደረገን፣ ኃጥአን የነበርን እኛን ጻድቃን ያደረገን፣ ጠፍተን የነበርን እኛን ፈልጎ ያገኘን፣ ረሃብተኞች ድሆች የነበርን እኛን ብዑላነ ክብር ወይም በክብር በጸጋ በምህረት በቸርነት የጎበኘንና ያጠገበን ማን ነው ከተባለ ከድንግል ማርያም የተወለደ ወይም ያ የወይኑ ፍሬ ነው፣ የወይኑ ሀረግ ፍሬ ነው። ስለዚህ የሀረገ ወይን ወላዲተ አምላክ ናት። ፍሬ በረከት የተባለው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከዛ ወደ መጨረሻው ላይ ምን የሚላለ ከተባለ ሲሳዮሙ ለቅዱሳን፣ ሲሳዮሙ ለቅዱሳን ይልና ፍሬ በረከት ያለው ምን ብሎ ይገልጠዋል? ሲሳዮሙ ለቅዱሳን ይላል። ምግባችን ነው። ስለዚህ አሁን ኢየሱስ ክርስቶስ ስንል በሌላ አነጋገር ለመንፈሳዊ ህይወታችን ክርስቶስ መብላችን ነው፣ መጠጣችን ነው። ስጋዊ ህይወታችን ጤነኛ ሆኖ ብቁ ሆኖ ህያው ሆኖ መኖር የሚችለው ሁላችንም እንደምናውቀው የሚበላውና የሚጠጣው ሲኖረው። መንፈሳዊ ህይወታችን ደግሞ ያለ ክርስቶስ እንጀራነት፣ ያለ ክርስቶስ መጠጥነት፣ የክርስቶስን ስጋ ሳይበላ የክርስቶስን ደም ሳይጠጣ ጤነኛ ሆኖ መኖር አይችልም። ቅዱሳን ህያዋን ሆነው የሚኖሩት ለምንድን ነው ከተባለ ክርስቶስን ስለበሉ ወይም የጌታችን የመድኃኒታችን የኢየሱስ ክርስቶስን ስጋውንና ደሙን ስለበሉ ነው። ማለት የህይወት እንጀራ የሆነውን ክርስቶስን አመኑ። የህይወት እንጀራ በሆነው በክርስቶስ ለዘላለም ኖሩና ሲሳዮሙ ለቅዱሳን ብሎ የቅዱሳን ምግባቸው፣ እንጀራቸው፣ መጠጣቸው
ይሄ እንግዲህ በተለያዩ በና ባህሪያቆስ ቅዳሴም ላይ በና አባ ጊዮርጊስ አባና አባ ጊዮርጊስ ተመሳሳይ እንደ ቅዱስ ያሬድ ይሄንን ሲያሚ ይከተላል። ወደ መጨረሻ ላይ ማህደረ መንፈስ ቅዱስ የሚለውን ያመጣና ከዛ ምኑን ያመጣል? ምስጋድ የሚልቃል ያመጣል። ራሰን በተበቃሉ እንግዲህ የቅዱስ ያሬድ ድርሰት ወይም ቅዱስ ያሬድ በነገረ ማርያም ከጀመረ በነገረ ስጋዌ ይጨርሳል። በነገረ ስጋዌ ከጀመረ ደግሞ በነገረ ማርያም ይጨርሳል። እሷን አረጋወይን ብሎ እሱን ፍሬ በረከት ብሎ ገለጠና ከዛ ሲሳዩሙ ለቅዱሳን አለና የቅዱሳን ምግባቸው ካለ በኋላ ከዛ ሰራ ሰንበተ በቃሉ አለ። አሁን ወደ ምን እየመጣ ነው ከተባለ የክርስቶስን ወይም ከድንግል ማርያም የተወለደው ክርስቶስ ሰንበትን የፈጠረ የሰራ ነው ወይም ይሄ ወቦቱ ሁሉ ሆነም ሁሉ በርሱ ሆነ የሚለው ነገር ተቅሎ አመጣ። በሌላ አነጋገር ድንግል ማርያም የወለደችው ሰው ነው የሚሉ ወይም ሰውን ብቻ ወልዳለች የሚሉ ሰዎች ለነበሩ ቅዱስ ያሬድ አሁን እቅበተ እምነት ነው መልስ እየሰጠ ነው። ከሷ የወይን ሐረግ ከሆነችው ከድንግል ማርያም የተገኘው ፍሬ የቅዱሳን ምግብ የሆናቸው ክርስቶስ ሰንበትን ዕለታትን ሳምንታትን ፍጥረታትን በቃሉ የፈጠረ ያመጣ ነው ብሎ ነው የሚደመደመው። ወጸገው ሰላም ለኩሉ ይልና ከዛ በኋላ ደግሞ የተገኘ በክርስቶስ የተገኘውን ሰላም ይተረክልናል ማለት ያረድ ለማህሌት ወቅንያት ወባረድ መልካም ሁለተኛው ተመስል ምክሌ እንኩሉ ለሰንበት አክበረ ተመስል ላይ ነው እሱ። እንኩሉ ለሰንበት አክበረ ብሎ ከላይ ሰንበትን ፈጠረ ብሎን ስለነበረ ከዛ ስለ ሰንበት ክብር ይቀጥልና ይነግረናል። እናም ኩሉ ዕለት ሰንበት ኩሉ ዕለት ሲል ዞሮ ዞሮ ዕለታትን ከአንድ እስከ ሰባት እንቆጥራለን ኦሪት ዘፍጥረት ምዕራፍ አንድን መነሻ በማድረግ ማለት ነው። እና በእያንዳንዱ ቀን እግዚአብሔር ያደረገውንና የፈጠረውንም ነገር እናውቃለን። ሰባተኛዋ ቀን ሰንበት ተብላ በኦሪት ዘፍጥረት ምዕራፍ ሁለት ላይ የተጠራችዋ ከዕለታት ሁሉ ምን ትላለች ካል ትከብራለች ወይም ትበልጣለች። የመብለጧ የመክበሯ ዋና ምስጢር ምንድን ነው የሚለውን የቅዱስ አትናቴዎስ ቅዳሴ በደንብ ያብራራል። ይሄ ኑና ክብራ ኑና ለላ ኑና ይብያ እያለ ኑና ክብራት ኑ ከፍና አድርጋት ኑና ግናት ኑ ምስጋና እናብዛባት እያለ በደንብ ያብራራል። እሱና እንኩሉ ዕለት ሰንበት አክበረ ሲል ዞሮ ዞሮ ምንድን ነው ከተባለ ሰንበት ማለት ረፍት ማለት ነው። ረፍት ማለት ነው ማለት በሌላ አነጋገር የምንድን ነው ከተባለ የዘላለም ረፍት ምልክት ናት ሰንበት። ስለዚህ የዘላለም ረፍት ምልክት ስለሆነች ከስድስቱ ዕለታት ሁሉ ሰባተኛዋ ቀን ወይም ሰንበት ትለያለች። ሰንበት የምትለየው ለምንድን ነው ከተባለ ምክንያቱም ፍጥረት ከተፈጠረበት ቀን ፍጥረት ያልተፈጠረበት ቀን በሰው ልጅ ዘንድ ምን ይላል ከተባለ ሌላ ትርጉም አለው። ለምሳሌ ከስራ ቀን ይልቅ የረፍት ቀን ክብር ብዙ የለውም። በመጽሐፍ ቅዱስ ግን ምንድን ነው ከተባለ ከመጀመሪያዋ ከፍጥረት ቀን ይልቅ ሰባተኛዋ ቀን ትከብራለች። ለምን ከተባለ በእያንዳንዱ ቀን የተፈጠሩ ፍጥረታትን የዘላለምን ረፍት እንዲያስቡ የምታደርግ ስለሆነ እሱን ያነሳል። እና እንኩሉ ዕለት ሰንበትን ያከብራል። ከዛ ወእምኩሎነ አንስት ይልና በንጽጽር ሰንበትንና ማንን ያነጻጽራል? ወላዲተ አምላክን ያነጻጽራል። ማለት እንግዲህ በዚህ ምድር ላይ ሁላችን እንደምናውቀው ከእናታችን ከሔዋን የተወለዱ ሔዋንን መስለው ሔዋንን አክለው ወደ ምድር የመጡ ብዙ እናቶች፣ ብዙ እህቶች፣ ብዙ ሴቶች ነበሩ እና እነዛ ቁጥረን የማንጨርሳቸው እናቶች ምን መሆን አልቻሉም ከተባለ የእግዚአብሔር ልጅ እናት ለመሆን ክብር አላገኙ። ስለዚህ የወላዲተ አምላክን ነገር ስናስብ አንዱ የሚገርመንና የሚደንቀን ነገር ለምንድን ነው ከተባለ እሷ በነበረችበት ወይም ወላዲተ አምላክ በነበረችበት ዘመን በእድሜዋ ልክ የሆኑ እንኳን ብዙ ደናግለ እስራኤል፣ ብዙ ወለተ እስራኤል ነበሩ። ከነዛ መካከል ከነዛ ሴቶች መካከል ለይቶ የመረጠው ግን ወላዲተ አምላክ ነው። ስለዚህ ቅዱስ ያሬድ አሁን የሚደነቀው ከዕለታት ሰንበትን አከበረ። ይህ ትልቅ ምስጢር ነው። እንደገና ደግሞ በዓለም ካሉ ወይም ከአንስተ ዓለም ለይቶ ደግሞ ወላዲተ አምላክን ያከበረበት
የመረጠበት የወደደበት እናት ያደረገበት ምስጢር ትልቅ ነው የሚለውን ነገር ነው የሚያነሳል። ከመትኩን ነው ማይደረ እዛ ከመትኩን ነው ማህደረ ለመንፈስ ቅዱስ ይልና ምንን ያመጣል እዚህ ላይ? አሁን የማቴዎስ ወንጌል ላይ ሁላችን እንደምናውቀው የጌታችን የመድኃኒታችን የኢየሱስ ክርስቶስ የመጸነሱ ነገር ለአረጋዊ ዮሴፍ እንግዳ በሆነበት ጊዜ ከመንፈስ ቅዱስ ነው ወይም በመንፈስ ቅዱስ የሆነ ነው ተብሎ ነው እሱን ያመጣና ከመትኩኖ ማህደረ ለመንፈስ ቅዱስ ይላል። አሁን እዚህ ላይ የሚያነሳልን ወላዲተ አምላክ ማህደረ መንፈስ ቅዱስ ናት ነው የሚለው። ማህደረ መንፈስ ቅዱስ ናት ማለት ለሌላ አነጋገር መንፈስ ቅዱስ ያደረበት ሰውነት ንጹህ ነው፣ ፍጹም ነው፣ ቅዱስ ነው። ስለዚህ ድንግል ማርያም ማህደረ መንፈስ ቅዱስ ስለነበረች በህሊናዋም በአካሏም ንጽህት ናት፣ ፍጽምት ናት፣ ቅድስት ናት። እሱ ነው የሚያመጣል። ከዛ መጨረሻው ሲደመር ወመስጋድ ማህደር ብሎ ስለነበረ መስጋድ ይላል። መስጋድን የሚያያይዘው ከምን ጋራ ነው? የብሉይ ኪዳን አማናያን በደብተራ ኦሪት ፊት ለፊት ነው ለእግዚአብሔር ይሰግዱ የነበረው። የአዲስ ኪዳን አማናያን ደግሞ እንደ ደብተራ ኦሪት ድንግል ማርያምን ነው በድንግል ማርያም ፊት ነው ለማን የምንሰግደው ቃል ለእግዚአብሔር የምንሰግደው። ምክንያቱም ማህደረ መንፈስ ቅዱስ ሆናለች። ያችን የብሉይ ኪዳኗ ደብተራ ኦሪት ምሳሌዋ ነው የነበረችው፣ አማናዊ አልነበረችው። ታቦተ ብሉይ ኪዳን ለድንግል ማርያም ወይም ታቦተ ብሉይ ኪዳን ምሳሌያዊ ነው የነበረው ለአማናዊዋ ታቦት፣ ደብተራ ኦሪቱ ምሳሌ የነበረው ለአማናዊዋ ደብተራ ለወላዲተ አምላክ። በብሉይ ኪዳን የነበረው ቤተ መቅደስም ምሳሌ ነው የነበረው ለማን? ለአማናዊዋ ቤተ መቅደስ ለወላዲተ አምላክ። ስለዚህ አሁን ቅዱስ ያሬድ አንድ የሚገርመው ነገር እዚህ ላይ ነው ወመስጋድ ይላል። ስለዚህ አሁን እኛ ምንድን ነው የምንለው ከተባለ ይሄ መርህ ለመንግስተ ሰማያት የምንለው ስለዚህ አሁን የመንግስተ ሰማያት መሪያችን ስንል በሌላ አነጋገር ደብተራ ኦሪታችን ናት ወላዲተ አምላክ እያለ ነው። እና እነዚህን ምስጢሮች ወይም ነገሮች ነው የሚያነሳው። ቃለ ሕይወት ያሰማልን መጋቤ ብሉይ መልአክ ጌታ ነህ። ግሩም የሆነውን በቅዱስ ያሬድ ጣዕመ ዜማ የታጀበውን በግዕዝ ቋንቋ የሆነው ለአድማጭ ለተመልካቾቻችን በዜማና በግዕዝ ስውር የሆነውን ምስጢሩና ትርጉሙ ምን ይመስላል የሚለውን በሚገባ እያብራሩልን ነው። ተመልካቾቻችን መርሃ ግብራችን ማዕደ ቅዱስ ያሬድ ነው። የዕለቱ ቃለ እግዚአብሔር የሰባተኛው ዓመት የሶስተኛው ሳምንት የወርሃ ጽጌ ቃለ እግዚአብሔር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ያረድ ለማህሌት ወቅንያት ወባድ እንዘተ ቅብዮ ለሕፃንኪ ድንግል ድንግል እንዘተ ቅብዮ ለሕፃንኪ ድንግል ጠበብት ወደ እርስዎ ልምጣና እንግዲህ ያው እዚህ ቁም እንደገና ደግሞ ማህሌተ ጽጌውም ወረብ ይኖረዋል። ግን ከሰዓታችን አኳያ የዚቅ ሲኖረው የዚቁን ዚቅ ሳይኖረው ደግሞ የማህሌተ ጽጌውን እያልን እንድንሄድ ሰዓታችን ለመቆጠብ አሁን በሁለተኛ ያሰሙን የዚቁን ወረብ ያሰሙንና በዚያው አያይዘው ከዚያ ከመታወትና እንዝት አቅፍዬ ላይ ያሉትን ዚቆች ይቃኙልናል። የዚቁ ወረብ እምኩሉ እላት ሰንበ ታክበረ ታክበረም
ተጽጌ ከመታቦት ስርጉት ላይ ሳዱ ለነ ያቄ ሙሐና ዘፈረይክ ሞ ወቅድስና መስወበ ወርቅን ተመና ማህሌ ተጽጌ ዘተሐቅፊዮ ላይ ጸባጦ ሲቲ ተባማን የብልዋ ቅድስተ ቅዱሳን ነይ ርግብ የሰናይት ወይቤላ መልአክ ተፈስሂ ፍስህት ቡርክት አንቲ እማን ነኢ ርግብ የሰናይት ቃልያት ያሰማልን ሊቀ ጠበብት ትግስቱ ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ አሰምተውናል። በእድሜ በጸጋ ይጠብቅልን መጋቤ ብሉይ መልአክ እሳቸው በዜማ ያሰሙን ያብራሩልናል። ሳሉ ለነ እያቄ ሙሐና እንግዲህ መጀመሪያው የዜማ ክፍል ላይ ሁለት ነገሮችን ነው ያነሳልን። አንደኛው ሳሉ ለነ ያቄም ወሃና ዘፈረይክሙ በቅድስና ብሎ የመጀመሪያው የድንግል ማርያምን ወላጆች ያቄምንና ሃናን አማልዱን ምህረት ጠይቁልን በሚል የማማለድ ጸጋ ክብር ያላቸው መሆናቸውን ያነሳል። እንግዲህ የማማለድ ጸጋና ክብር ያላቸው መሆኑ መነሻው ዘፈረይክሙ በቅድስና ነው። ወይም እንዲሁ ዝም ብለን ብናየው እንግዲህ ክርስቶስን ለምንወድ ለኛ ለክርስቲያኖች የጌታችን የመድኃኒታችንን የኢየሱስ ክርስቶስን የትውልድ ሐረግ በእናቱ በድንግል ማርያም በኩል መቁጠር ብንጀምር ኢያቄምና ሐና አያቶቹ ናቸው። እንግዲህ ለክርስቶስ እናት እንዳለችው ሁሉ አያቶች አሉት። እንዲሁ በስጋ ዝምድና ካየነው ደግሞ የምንድነው ከተባለ ለአያት የሚሰጠው ነገር ይታወቃል። ነገር ግን አሁን የቅዱስ ያሬድ ያመጣው የስጋ ዝምድናን የስጋ ትስስርን መሰረት አድርጎ አይደለም። ከስጋዊ ተዘምዶ መንፈሳዊ ተዘምዶ ይበልጣል። እና በዛ መሰረት ለኢያቄምና ለሐና የማማለድ ጸጋና ክብር መሰረቱ ዘፈረይክሙ በቅድስና ነው የሚለው። በቅድስና ህይወት ኖረዋል፣ ፍሬ አፍርተዋል። እና የቅድስና ህይወት ፍሬ አለው።
ከዛ የቅድስና ህይወት ፍሬ ያለው ከዛ ፍሬውን ከምን ጋራ ያያይዘው መሶበ ወርቅ እንተመና አለ። አሁን በቀጥታ ፍሬያቸው ምንድነው ከተባለ መሶበ ወርቅ በሚል ምሳሌ የምትጠራው ቅድም የህይወት እንጀራ ብለናል ክርስቶስንና ሐዋርያው ቅዱስ ጳውሎስም በዘጸአት 16 ላይ ያለውን የመናውን ታሪክ መልእክቱ ላይ አመጥቶ ያመና ያመንፈሳዊ መብል ክርስቶስ ነው ብሎ ገልጦታልና መሶበ ወርቅ እንተመና ሲል ዞሮ ዞሮ ምንድነው ከተባለ መሶበ ወርቅ መቤታችን ናት። እንግዲህ በብሉይ ኪዳን እስራኤላውያን በደብተራ ኦሪት ውስጥ በቅድስና በክብር በጥንቃቄ ከሚያስቀምጧቸው ነገሮች አንዱ መሶበ ወርቅ ነው። ስለዚህ አሁን በኢያቄምና በሐና በቅድስና ህይወትም የተገኘችው አፍሬ መንፈስ ቅዱስ በጥንቃቄ በጸጋ በክብር በቅድስና በብዙ መንፈሳዊ ጉዳዮች በጥንቃቄ ጠብቆ የሰጠን መሶበ ወርቃችን መቤታችን ናት እና እንተመና ነው የሚለው። መሶበ ወርቅነቷ ዞሮ ዞሮ ለማን ነው ከተባለ ለመናው ማደራ ነው የሆነችውና ስለዚህ በዚህ በመጀመሪያው ክፍል ውስጥ የኢያቄምና የሐናን የአማላጅነት ጸጋና ክብር ያነሳል። ወላዲተ አምላክን ደግሞ መሶበ ወርቅን ተመና ብሎ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት መሆኗን የወርቅ መሶባችን በተለይ ለኛ የወርቅ መሶባችን የወርቅ መሶባችን ማለት የመሶባ አገልግሎት ይታወቃል። የመሶባ አገልግሎት ምንድነው ከተባለ መሶቡ ንጹህ ካልሆነ እንጀራውን ለመብላት እንዲሁ ዝም ብለን ብናው እንትን ይላል። ስለዚህ መሶበ ወርቅን ተመና ሲል የመሶባ አገልግሎት ምንድነው ካል እንጀራ መብያ ነው። ክርስቶስን የበላንባት የወርቅ መሶባችን ወላዲተ አምላክ ናት። አዳኝ ብለን የምንጠራውን እና መድኃኒት የሆነን ክርስቶስን ያገኘንበት የወርቅ መሶባችን እሷ ናት። ስለዚህ በመጀመሪያው ክፍል መሶበ ወርቅ እንተመና ብሎ ድንግል ማርያምን በዚህ ይመስላልና ሁለት ነጥቦችን ያነሳል ነው። ከዛ ወደ ሁለተኛው ክፍል ሲሄድ ጸባጦስ ይትይልና አሁንም ቅዱስ ያሬድ ከብሉይ ኪዳን ምን ያመጣል ካል ምሳሌ ያመጣል። ዘጸአት 3 ላይ ያለው ነው። ጸባጦስ ዘጸአት 3 ላይ ያለውና ጸባጦስ ይቲ እንተ በአማን ይብልዋ ቅድስተ ቅዱሳን ብሎ ሁለት ነገሮችን ወይም በሁለት ነገሮች ድንግል ማርያምን ይመስላል። አንድ በጸባጦስ ይመስላታል፣ እዚህ ቦታ ላይ መስሎ ያመሰግናታል፣ ያከብራታል። ሁለተኛ በቅድስተ ቅዱሳን መስሎ ያከብራታል፣ ያመሰግናታል። እንግዲህ ጸባጦሷ በብዙ መምህራን በብዙ ሊቃውንት ዘንድ በተደጋጋሚ የሚተረጎም ስለሆነ ብዙ ምእመናን ያውቁታል ብዬ አስባለሁ። ጸባጦስ ዞሮ ዞሮ የጸባጦስ ይእቲ ሲባል ለምንድን ነው ከተባለ ያቺ ሙሴ በሲና የተራራ ጫፍ ላይ ወይም በኮሬብ ተራራ ላይ ያያት ጸባጦስ በላዋ ላይ ምን ሰፍሮ ነው የታየ ከተባለ እሳት ሰፍሮባት ነው የታየ። እሳቱ ቅጠሉን አልበላም፣ ቅጠሉም እሳቱን አላጠፋም። ይሄም የምንድን ነው ከተባለ ግሩም ምስጢር የያዘ ነው። ይህን ግሩም ምስጢር ቅዱስ ያሬድም እንዲሁ አሁኑ እንደምንሰማው ተርጉሞታል። ቅዱስ ኤፍሬምም በውዳሴ ማርያም ብዙ ሊቃውን ይህን ምስጢር ተረድተው ተርጉመውታል። ዞሮ ዞሮ እሳቱና ቅጠሉ የመለኮትና የትስቢት ምሳሌ ነው። እሳቱና ቅጠሉ የተዋሃዱት ደግሞ በእንጨቱ ላይ ነው። እንጨቷ ጸባጦሷ ደግሞ መቤታችን ናት። እንግዲህ ዝም ብለን ካሰብነው እሳት በቅጠል ላይ አርፎ የሚያስደንቀው የእሳቱ አለመጥፋት ሳይሆን የቅጠሉ አለመቃጠል ነው የሚያስደንቀው። መለኮት በድንግል ማርያም ማህፀን ውስጥ አድሮ የሚያስደንቀው የድንግል ማርያም በእሳተ መለኮት አለመቃጠሏ የሚያስደንቀው ማለት ነው። እንዲሁ ዝም ብለን ስናስበው ድንግል ማርያምን እንዲሁ ዝም ብለን ካሰብን እኮ ልክ ነው። የትኞቹም እናቶች ህፃን ጸንሰ ይወልዳሉ። የወላዲተ አምላክ ግን ከዛ የተለየ ነው። እሳተ መለኮትን በማህፀኗ ተሸክማለች እና እሳተ መለኮትን በማህፀኗ 9 ወር መሸከም እንዴት ያለ ምስጢር ነው! እንዴት ያለ የሚገርም ነገር ነው! እና ቅዱስ ያሬድ ያ ለሙሴ ተደንቋል። በእሳቱና ቅጠሉ አንድ ላይ ሆኖ አንዱ አንዱን አለማጥፋቱ ሙሴን አስደንቆታል። ለቅዱስ ኤፍሬምም ለቅዱስ ያሬድም የወላዲተ አምላክ እሳተ መለኮትን ወይም ቃልን በስጋ መውለዷ አስደናቂ ስለነበረ ጸባጦስ ይላል። ከዛ እንተይቲ በአማን ብሎ ቅድስተ ቅዱሳን ይላል። የቅድስተ ቅዱሳኑም ትርጉም ይታወቃል፣ ሁላችን እንደምናውቀው ቅድስተ ቅዱሳን ማለት ከዓመት አንድ ጊዜ ሊቀ ካህናቱም ይገባበት ክፍል ነው። ከዓመት አንድ ጊዜ ብቻ። አዲስ ኪዳን ላይ ስንመጣ ደግሞ የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ብሎ ጀምሮ
ዕብራውያን ስለ ክርስቶስ ሊቀ ካህናትነት ይጽፍልና በሌላ አነጋገር የድንግል ማርያም ማህፀን ወይም ሰውነት ቅድስተ ቅዱሳን ነው አንድ ሊቀ ካህናት አንድ ሊቀ ካህናት ምን ያለበት ካል የገባበት ያ ሊቀ ካህናት ክርስቶስ ነው ያ ሊቀ ካህናት ወደ ቅድስተ ቅዱሳን ሲገባ የሚገርመው የብሉይ ኪዳኑ ሊቀ ካህናት ወደ ቅድስተ ቅዱሳን ሲገባ መጋረጃ ይገልጣል የክርስቶስ ወይም ሊቀ ካህናታችን ክርስቶስ ግን ወደ ድንግል ማርያም ማህፀን ሲገባ በመንፈስ ቅዱስ ኃይል ገባ ሲወጣ መጋረጃ አልገለጠ በህቱም ድንግልና ጸነሰችው በህቱም ድንግልና ወለደችውና ያንን ነው የሚያነሳው ነው እነዚህን ሁለት ነገሮች ያነሳል ወይላ መልአክ ተፈሲፍሲት ከዛ ይሄንን ያነሳና ምን ላይ ይመጣል ሉቃስ ወንጌል ላይ ይመጣል ቅዱስ ያሬድ ማለት ወይላ መልአክ ተፈሲፍሲት ቡሩክታንቲ ማነስ ብሎ ይሄ እንግዲህ ሁላችን እንደምናውቀው በሉቃስ ወንጌል ላይ የተጻፈ በሰላም ቅዱስ ብለን ዘወትር ካቡነ ዘበሰማያት ቀጥሎ በመንጸልየው ጸሎትም እንደው እንዲህ ባለ መንገድ ባይሆንም እናነሳው ጸሎት ነው ስለዚህ አሁን የምንድን ነው ከተባለ እቺን ቅድስተ ቅዱሳን ያልናትን ሊቀ ካህናት ክርስቶስ ማህተመ ድንግልናዋን ሳይከፍት ገብቶ ማህተመ ድንግልናዋን ሳይከፍት ወጣ ብለን የሕዝቅኤል የተዘጋቸው በር ምሳሌ እያደረግን ምን ገልጣትን እሷን መልአኩ መጥቶ ምን አላት የሚለውን ይነግረናል እና ተፈሲፍሲት ደስተኛዋ ማርያም ደስ ይበልሽ ከዛ ቡርክታንቲ ማነስት ያው ቅድም አንስተነዋል ከሴቶች ለይተሽ የተባረክሽ ነሽ የድንግል ማርያም መልእክት በሊቃውንቱ ዘንድ በአራት መደቦች ተገልጧል ካለን ጊዜ አንጻር አሁን እዛው ስታን ገባ ግን ወላዲተ አምላክ ምንድናት ካል የተለየሽናት ስንል ምንድነው ከተባለ አንደኛ በድንግልና ጸንሳ በድንግልና መውለዷ ልዩ ያደርጋት ሁለተኛ ደረጃ ደግሞ ያለ ወንድ ዘር ነው የጸነሰችው ከሴቶች የተለየሽ ነች ሲል ማህደረ መለኮትነቷን ያለ ወንድ ዘር መጽነሷል እና ሊቃውንቱም የተረጉማቸው እነዚህ አራቱ ነገሮችን ሁሉ የሚያካትት ነገር ነው እና በዛ መልኩ ይታያል ከዛ ንርግቤ ብሎ ደግሞ አሁን ንርግቤ ብዙ ጊዜ ያው እንደሚታወቀው አሁን ማህሌተ ጽጌ ይባላል ማህሌተ ጽጌ ላይ ያሉ ድርሰቶች በዚህ ቁም ውስጥ ይሁን በመልካ ማህሌተ ጽጌ ውስጥ አብዛኞቹ ከማህሌ ማህሊ ምን የሚሉ ናቸው ካን የሚነሱ ናቸው ማህሌ ማህሊን መነሻም ያደርጉ ናቸው እና ንርግቤ ሰናይት ሲላውን እዚህም ቦታ ላይ ዞሮ ዞሮ ቅዱስ ያሬድ ስለ ርግብ እየተናገር አይደለም ስለዚህ ሰሎሞን ርግቤ መደምደሚያ ብሎ ያላትን ድንግል ማርያምን ንርግቤ ይላል ርግብ ሁላችንም እንደምናውቀው የምንድን ነው ከተባለ ማንንም የምትጎዳበት እንትን የላትም አካል የላትም ርግብ ትጎዳለች እንጂ ማንንም አትጎዳም እንደሚታወቀው ማለት ነው ማለት የርግብ ትጎዳለች ማለት አንዳንዶቹ ራሳቸውን ለመከላከል በተፈጥሮ ምን አላቸው ከተባለ ወይ ጥፍር አላቸው ወይ ጥርስ አላቸው ወይ ክንፋቸውን ይጠቀማሉ ርግብ ያይላት ለዚህም ነው አትጠቀምም እንደዛ አይነቱ ነገር ማለት እና አሁን ድንግል ማርያምን የምንድነው ከተባለ በዚህ ማንንም በማትጎዳው በርግብ ይመስላታል ርግብ ማንንም የማትጎዳ ብቻ መሆኗ ሳይሆን ከሰው ተለይታም መኖርን አትወድም ለምሳሌ ኖህ ቁራን ላከ ቁራ ከሰው ተለይቶ መኖር ስለሚችል በዛው ቀረ ርግብ ግን ብዙ ጊዜ ከሰው ተለይታ መኖር በመንደር ነው የምትኖር እንደዚህ እንደዋኖስ እንኳን በበረሃት ኖር ስለዚህ አሁን ኖህ ርግብን በላካት ጊዜ እንደ ቁራ በዛው ያልሄደችው ከሰው ተለይታ ከሰው ትንፋሽ ከመንደር ርቃ ስለማትኖር እንደዛ ነው ድንግል ማርያምም እንደዛ ነው የድንግል ማርያም እዚህ ቦታ ላይ ነይ ርግብ ሲልም እሱን ያሰበ ጭምር ይመስለኛል ነው በሌላ አነጋገር ምንድነው የድንግል ማርያምንም ርህራየዋን ስናየው ትህትናዋን ስናየው እናትነቷን ስናየው የሰዎቹ ሀዘን የሰዎቹ ነገር ነው ያስጨንቃል አሁን እንዲሁ ዝም ብለን እንደተራ ነገር እናያለን እንጂ ለተራበ ውሻ ውሃ ለማጠጣት የሞላን ስራን እንትን ማጉደል ወይም ከትክሻ ላይ አውርዶ መስጠት እኮ የምንድነው እና በሱ መንገድ ነው ነይ ርግብ የሚላት ርግብ ያው የሰላም መልእክትና ብዙ ሰው ስለ ርግብ ያቃል ዞሮ ዞሮ እንደዚህ አይነት ነገሮችን ለማንሳት ነው እግዚአብሔር ይስጥልን ተመልካቾቻችን እየተያየን ያለነው ማይደ ቅዱስ ያሬድ የተሰኘው መራገብራችን ነው የዕለቱ ቃል እግዚአብሔር የ7ኛው አመት የ3ኛው ሳምንት የወራስ እየቃል እግዚአብሔር ነው ኢትዮጵያዊ ልቅ ቅዱስ ያሬድ በጣም ያዘመው በድርሰቱ ስለወቅቱ በሚደረሰው ሰባተ እግዚአብሔር
دنگل ماریامن بتلای عون ممراتشن سفر رو تندسه نشود کبری کدایی همتا و در هر دیس کدایی یک ایره بتلای هبر نامسال مسلو یا مسجد بس نخولاتشنم یزی با البرکت کافی دنیم لکاتشن کدش فکریون اسکمرگولاتشن بسایم در سفرچون از کجیو با کراتن گپ زل